سلام تنهای استلینی و تیزی چانال بیت سبوچ اندیت ناچولین لذاری زن لچه متان یه یوتیوب یا کفافل سیستم و امسرعات اندیت اندوانه یان داندو کتر اگزامپل ازن لچه متانال کالکولیشن رو ماترون یان داندو ای بزو تک امنیالو لمثال یوتیوب چانال اچین اندیت یه سر رانداله ماتی اولتن یادمو ای سی پی ام نا ار پی ام میبالو እንዴት ነው ስታንዳርድ ውስጥ ነው ያለ ነው ወይስ ዝቅተኛ ነው ወይስ ቻናላችን ጥሩ ነው ያለው እያንዳንዱ ማወቅ አለብን የአከፋፈል ስርዓቱ ማወቅ አለብን ማለት ነው በሌላ ደግሞ ምንድነው የትኛው የሰራነው ስራ ነው ጥሩ እንትን ይሄድ ያለ የትኛው ቪዲዮ የትኛው የሰራውት ነው ጥሩ እየተከፈለኝ ያለ እና ብዙ ጥቅሞች አሉ እያንዳንዱ ለማየት ሞክራለን እሺ ቀጥታ ወደ CPM እና RPM ካልኩሌሽን ከመግባት በፊት እስኪ አጠር እንዳለች መግቢያ ነገር ልበላችሁ አንድ ሰው ምን ይላሉ ዩቲዩበርም ይሁን ያልሆነም ምን ይላሉ ለምሳሌ አንድ ቪዲዮ ምን ያሉ 10000 100000 የሆነ ነገር ያሉ ያን አይተው ይህ ሰውዬ እኮ በዚህ ብር ሲመጣ ይሄን ያክል ብር ያገኛል ይላሉ ያ ስተት ነው በፍጹም ስተት ነው አንድ ኦንላይንም አሉ የሚያሳዩ በነምበር ኦፍ ቪው የሚያሳዩ እሱ ኮምፕሊትሊ ስተት እንደሆነ ነግራቸዋለሁ ምንም አይገናኝም ዝም ብሎ ራፍሊ ኢስቲሜሽን ነው እንጂ ገቢ የሚያቀው ትክክለኛ ባለቤቱ ነው ውስጥ ያለው ገቢ የሚያቀው ባለቤቱ ነውና እያንዳንዱ ይሄ ነገር ላብራራላችሁ ፈልጋለሁ እንበልና ለምሳሌ አንድ ሬስቶራንት አለ ልበላችሁ ይሄ በሬስቶራንቱ ውስጥ አንድ ሰው ይያለ የገባ ሰው ብቻ ነው የሚቆጥረው ስራው ሌላ ስራ የለው የገባ ሰው ይሄ ብቻ ይቆጥራል ይሄ እንደምንወሰደው መሰላችሁ እንደ የኛ ቪዲዮ ሌላ ተመልካች እንደሚያየው ንቁጠረው ዝም ብሎ የሚያክል ብሎ እንደሚያወሩት እንደነሱ ንቁጠረው ይሰውየ በውጭ ነው ያለው ገብተው ሚገው ወደ ሬስቶራንት ብቻ ምን ይቆጥራል ሬስቶራንት የገባ ሁሉ ሰው ይበላል ወይ አይበላም እሱ ሌላ ነገር ነው አሁን ለምሳሌ አንድ ሰው እየመጣ ይህ ሰውዬ ገባ ወደ ሬስቶራንቱ ልክ ከገባ በኋላ ምግብ ሲጠይቅ የሚፈልገው ምግብ አጣ ሲያጣ በሁለተኛ ብር ወጥቶ ሄደ እንደገና አንዲት ልጅ መጣች እቺ ልጅ ደግሞ ገባች ከገባች በኋላ ደግሞ ሂሳቡን ስታየው ሜኑ በጣም ተወደደባት ሲወደድባት እቺ ደግሞ ምን ሆነች አሁንም ወጣች ሰውየው ሁለት ሰው ብሎ ቆጠረ ማለት ነው ስንቀጥል ደግሞ ሶስተኛ አንድ ሰውዬ መጣ ይህ ሰውዬ ደግሞ ገባ ሲገባ ሜኑ ሲያየው ዋጋም ለሱፌር ነው የሚፈልገው ምግብ ማገኘ ገብቶ ተስተናግዶ በመውጫው በር በዛኛው በር ወጣ ሶስት ሰው ገባ ማለት ነው እንደገና አራተኛ አንዲት ልጅ መጣች እቺ ልጅ መጣችና ገባች ስታየው ቤቱ ለሷ የሚመጥን አይደለም ሃይ ኳሊቲ ቤት ነው የምትፈልገው ምንም ሳታዝ በመውጫው በር አሁንም እቺ ወጣች አራተኛ ሰው ማለት ነች እንደገና አንድ ሽማግሌ መጡ እኚህ ሽማግሌ አምስተኛ ናቸው ገቡ በስነ ስርዓት ምግባቸውን በሉ ከበሉ በኋላ እንደገና ለባለቤታቸው ደሞ ቴክ አዌይ ቋጠሩ ይት ሁለት ምግብ ነው ያዘዙት ይሰውዬ እንደገና በዛኛው በር ወጡ እንግዲህ ወደ ጨዋታው እንምጣ ወደ ጨዋታው ስንመጣ ከነዚህ አምስት ሰው ስንት ሰው በላን እንግዲህ ምንድነው የበሉት ያ ምግብ አናታቸው ያሉ ሰዎች ምግብ በልተዋል ማለት ነው አሁን እነዚህ ስንመጣ ከአምስት ሰዎቹ ሁለት ሰው ብቻ ነው ምግብ የበላው ከአምስቶቹ ሁለት ሶስት ሰው አልበላም የተሸጠው ምግብ ግን 3 ነው የተሸጠው 3 ምግብ ነው አሁን ምንድነው እዛ የቆመው ሰውዬ 5 ሰው መግባቱ ብቻ ነው የሚያቀው 5 ሰው ሲገባ 5 ሰው እንደበላ ነው የሚቆጥረው አሁን የኛ ተመልካች ደግሞ 10000 20000 30000 እነዛ ተመልካች ያሉ የሚያክል ሰው አየህ የሚያክል ድር ያገኛል ይላል ማለት ነው እንግዲህ ማን ነው የሚያቀው ባለቤቱ ብቻ ነው የሚያቀው መግቢያ ያለው ሰው ሁሉ ምግብ እንደበላ ነው የሚቆጥረው ማለት ነው ሞጫ ያለ ሰውዬ ደሞ ሲጠይቃቸው በላ ሲላቸው አው ያልበላ ደሞ አልበላውም ይላል በላው ያለው ሁለት ሰው ብቻ ነው እንግዲህ እሱ ደሞ ምንድነው የሚለው አይ ሁለት ሰው ነው የበላ ሶስት ሰው አልበላም ይላል አጥ ትክክል ነው በውስጥ ደሞ ታዋቂነት ሆቴሉ የሚያቁት ደሞ ሶስት ምግብ ነው የተሸጠው ማለት ነው እስኪ ደሞ ሞር ያባዛው ደሞ ያንዳንዱ በሂሳብ ልምጣላችሁ እሺ ይህ ሬስቶራንት አንድ ምግብ $7 ይሸጣል እንበለው ለአንድ ምግብ በ$7 በአቨሬጅ ይሸጣል ካል ያ መግቢያ ያለው ሰውዬ 5 ሰው እንደገባ ያቃል 5 ሲባዛ 7 $35 እንግዲህ ሰውዬው ምንድነው የሚለው ባለ ሆቴሉ ዛሬ $35 አገኘ ብሎ ሊናገር ይችላል ሞጫ ያለው ሰው ደግሞ ሲጠይቃቸው ሁለት ሰው ነው ምግብ የበሉት ሁለት ሲባዛ በአቨሬጅ $7 ነው አንድ ምግብ $14 እንደበሉ ያቃል እንደገና ባለ ሆቴል የሚያቀው
ሶስት ምግብ ነው የሸጠው። ሶስት ምግብ ስላችሁ ምንድነው? ሁለት ሰው ተመገቡ፣ አንድ ቴካዌ ተቋጠረ፣ ሽማግሌ ተቋጠሩት። ሶስት ምግብ ሲባዛ በ$7 $21 ነው። እንግዲህ ትንሽ የዚህ ጋር ከያዛችሁን ከዛ በኋላ ማስረዳችሁ ነገር ቀላል ይሆንላችኋል ሚል ግምት አለኝ። ሶ ይህን ይመስላል አጠራርገን ስናየው፣ መግቢያ ያለው ሰውዬ $35 ተሸጠ ይላል፣ መውጫ ያለው ሰውዬ $14 ተሸጠ ይላል። ባል ሆቴሎቹ ደግሞ እዛ የሚያውቁት ሶስት ምግብ ነው የተሸጠው፣ ሶስት ሲባዛ ሰባት $21 ነው ምግብ የተሸጠው። እዚህ ጋር ሶስተኛ የሚያሳየን የምግብ ብዛቱ ሶስት ነው፣ እዛ ሁለተኛ ያለው ሁለት ነው፣ የመጀመሪያ ግን የምግብ ብዛቱ የሚናገረው አምስት ነው ብሎ ይናገራል ማለት ነው። የሆነ ኮንሰፕት ይዛችኋል። ከእንግዲህ በኋላ ለማስረዳችሁ ነገር ይቀላችኋል ማለት ነው። በውጭ አይታወቅም። መጀመሪያ ቢዩ አይተህ ይህ ነው አይባልም። ልክ እንደዚህ ዘበኛ የመጀመሪያ ቆመው ዝም ብሎ አምስት ምግብ ተሸጠ ማለት አይቻልም። እና እያንዳንዱ ሂሳባችን የምናውቀው እኛ ነን። ከእንግዲህ አሳያችኋለሁ በተመልካች ሳይሆን በአድቨርታይዚንግ የሚታየው ቁጥርም ወሳኝ ነገር ነው እና የወጣውና የገባው የምናውቀው እኛ ብቻ ነን። እስከ እያንዳንዱ አሁን ምንድን ነው አርፒኤም፣ ምንድን ነው ሲፒኤም ላብራራላችሁ እሞክራለሁ። በመጀመሪያ ሲፒኤም እና አርፒኤም ምንድን ነው ለውጣቸው የሚል ነው ያለን። ሲፒኤም ማለት ምንድን ነው? ኮስት ፐር ታውዘንድ ማለት ነው። የሆነ ዋጋ አለ፣ ዩቱብ ያስቀመጠ ዋጋ ሊከፍለን ያሰበ እንደ ባጀት የያዘው ማለት ነው። አርፒኤም ደግሞ ምንድን ነው? ሪቨኑ ፐር ማይል ማለት ምንድን ነው? ለእኛ የተጣራ ገንዘብ የሚሰጠን በአንድ ሺህ ሰው ስንት ነው ነው። እነዚህ ሁለቱም ሲፒኤም ኤንድ አርፒኤም እነዚህ ይመስላሉ። እያንዳንዱ እያብራራሁላቸው ሄዳለሁ እስከ መጨረሻ ማለት ነው። አርፒኤም እና ሲፒኤም ስናየው አርፒኤም ምን ማለት ነው? በአንድ ሺህ ሰው አድቨርታይዚንግም ያየ ያላየ የሆነ ገንዘብ ያስቀምጥልናል። ያን ገንዘብ የተጠራ ሲያካፍሎ ለማንም ይሰጠን፣ ለአንድ ሺህ ሰው አድቨርታይዚንግም ያየ ያላየውም ጨምሮ አካፍሎ ይሰጠናል ማለት ነው። ወደፊት እያንዳንዱ ኤግዛምፕል እያደረግን ያለን። ሲፒኤም ግን እንደዛ አይደለም። ሲፒኤም ግን ምንድን ነው? ማስታወቂያ ላየ ሰው ብቻ ነው ትኩረት የሚያደርገው፣ ማስታወቂያ ላየ። ይህ እንደ ባጀት ነው የሚይዘው። አርፒኤም ደግሞ ምንድን ነው? የተጣራ ለእኛ የሚሰጠን በአንድ ሺህ ሰው ነው። ለምሳሌ ይዋቸው እነዚህ አድቨርታይዚንግ ያዩ ሰው ናቸው። ጥቁር ጥቁሮቹ ደግሞ ያላዩ ናቸው። ሲፒኤም ደግሞ ምንድን ነው? በሙሉ አድቨርታይዚንግ ያዩ ሰዎች ናቸው። እነዚህ ግን ያየም ያላየም የተደበለቀ ነው። አንድ ቪዲዮ መቼም አንዳንዴ አድቨርታይዚንግ ስኪፕ እናደርጓለን፣ አንዳንዴ አድቨርታይዚንግ ላይኖሩ ይችላል። ሲፒኤም ግን አድቨርታይዚንግ ያዩ ሰዎች ናቸው። እስኪ ወደ ፎርሙላ ልምጣ። አርፒኤም ምንድን ነው? ቶታል ሪቬኑስ አፍተር ሼር ምን ይለናል? አርፒኤም የምንለው ምንድን ነው? ዩቱብ ያስቀመጠን ገንዘብ አለ ለእኛ ሸር ካደረገ በኋላ የራሱን ከወሰደ ለእኛ ሸር ካደረገልን በኋላ ከዛ ሲካፈል ለጠቅላላ ተመልካች። ይህ ጠቅላላ ተመልካች ምንድን ነው ግን? አድቨርታይዚንግ ያየ ያላየም ነው። ሲፒኤም የምንለው ምንድን ነው? በአድቨርታይዚንግ የታጠረ ነው። አድቨርታይዚንግ ብቻ በአንድ ሺህ አድቨርታይዚንግ ወይም በአንድ ሺህ የአድቨርታይዚንግ ተመልካች የተመረኮዘ ነው። ሲፒኤም ሁለት ፎርሙላ ነው ያለው። ሁለት ፎርሙላ ያለው እያንዳንዱ እናያለን። የመጀመሪያ ፎርሙላ ሲፒኤም ኢዝ ኢኳል ቱ አድቨርታይዚንግ ሪቬኑስ ቢፎር ሼር፣ ለእኛ ከማካፈሉ በፊት ያለው ገንዘብ የያዘልን በጀት ሲካፈል መጀመሪያ ለአድቨርታይዚንግ ብዛት፣ ሁለት ነው ያለው፣ ለአድቨርታይዚንግ ብዛት ሲባዛ አንድ ሺ። የሁለተኛው ደግሞ ምንድነው? ተመሳሳይ ሆኖ የአድቨርታይዚንግ ብዛት የነበረው በምን ይቀየራል? በአድቨርታይዚንግ ተመልካች ብዛት፣ የአድቨርታይዚንግ ተመልካች ብዛት ማለት ነው። ለአድቨርታይዚንግ ብዛት ሲካፈል ያ ምን እንለዋለን? ኢሲፒኤም እንለዋለን፣ ኢፌክቲቭ ሲፒኤም እንለዋለን። ለአድቨርታይዚንግ ተመልካች ሲካፈል ግን ምን እንለዋለን? እሱ ፕሌይባክ ቤዝድ ሲፒኤም እንለዋለን፣ ፕሌይባክ ቤዝድ ሲፒኤም። ለእኛ የትኛውን የሚቆጠር ካላችሁ የሁለተኛው ነው። ሂዳችሁ አሳያችኋለሁ። እያንዳንዱ ከቻናሌን አውጥቼ አሳያችኋለሁ። ዩቱብ ለማስተማሪያ ያስቀምጠው አለ፣ እሱን ወስጄ ማሳያችኋለሁ እያንዳንዱ ማለት ነው። አርፒኤም ግን ምንድን ነው? አርፒኤም ግን ምንድን ነው? ዩቱብ ሸር ካደረገን በኋላ ገንዘቡ ሲካፈል ለተመልካች ብዛት። ተመልካች ስንል ብዙ ተመልካች ነው ያለ፣ አድቨርታይዚንግ የሚያይም የማይም። እስኪ እንቀጥል። ሌላ አርፒኤም እና ሲፒኤም ለውጣቸው ምንድን ነው? አርፒኤም ምንድን ነው? አድቨርታይዚንግን ያደረገ ነው። ሁለተኛ የቻናል መንበር ገንዘብ ኮንሲደር ያደርጋል። ሱፐር ቻትም እንትን ይላል፣ ሱፐር ስቲከርን ኮንሲደር ያደርጋል። ሲፒኤም ግን እንደዛ አይደለም፣ የአድቨርታይዚንግ ብቻ ነው፣ አድቨርታይዚንግ ብቻ ነው ማለት ነው። አርፒኤም እነዚህ ቅድም የጠቀስኩላችሁ የእነሱ ገንዘብ ውጤት ነው። ሲፒኤም ግን አድቨርታይዚንግ ብቻ ነው።
ሌላ RPM ምን አለ መሰላችሁ የተጣራ YouTube ሼር ካደረገን በኋላ ምን አገኘው ነው CPM ግን ምንድነው ሼር ከማድረጉ በፊት ያለ ጥሬ ገንዘብ ነው ማለት ነው እስኪ የተወሰነ ኤግዛምፕል ያዘጋጃችኋለሁ ወደ ኤግዛምፕላችን እንሂድ ኦኬ ኤግዛምፕል አንድ ምንድነው አንድ ቪዲዮ 5000 ሰው አየው እንበል so and video 5000 ቪው አለው እንበል ከዛ ከ5000 ሺዎቹ 1000 አንድ አድቨርታይዚንግ ብቻ አዩ ከ1000 ሰው አንድ አድቨርታይዚንግ ብቻ አዩ 500 ሰዎች ደግሞ ምን አዩ ሁለት አድቨርታይዚንግ ያለው ሁለት አድቨርታይዚንግ አዩ 500 ሰዎች ጠቅላላ ስንት አድቨርታይዚንግ አዩ ማለት ነው 500 ሰዎቹ 1000 አድቨርታይዚንግ አዩ ማለት ነው 1000 ሰዎቹ አንድ አድቨርታይዚንግ አዩ 500 ሰዎቹ ደግሞ ስንት ያዩ ሁለት ያዩ ጠቅላላ ስንት ተመልካች አይቷል 1500 ምን አዩ አድቨርታይዚንግ ያዩ ሰዎች ናቸው አድቨርታይዚንግ ያዩ እነሱ ምን ላቸዋልን ሞኔታይዝ ፕሌይባክ ምሏል ኋላ ሳያቸዋለሁ ከዛ 1000 ሲደመር 500 ሲባዛ 2 500 ቹ ሁለት አድቨርታይዚንግ ያዩ ጠቅላላ 2000 አድቨርታይዚንግ ታይቷል ማለት ነው አድቨርታይዚንግ ጠቅላላ 2000 አድቨርታይዚንግ ታይቷል እስኪ RPM እንዴት ነው ካልኩሌት የሚያደርገው እያንዳንዱ እናያለን መፈጠን ከሆነ ፕሊስ ያስቆማችሁ አዳምጡት ማለቴ እንዳይረዝምብኝ ነው ሰዓት ትንሽ ፈጠን እንላው ለምሳሌ እዩት 5000 ተመልካች አለ ብለናል ለዚህ 5000 ተመልካች ዩቲዩብ $40 ሰጠው ንጹህ $40 ከሰጠው RPM ስንት ነው ካላችሁኝ RPM 40 ሲካፈል እንላለን ምንድነው ያለው RPM ምንድነው ያለው አድቨርታይዚንግ የሚያየ ያላየም ነው ያለው ጠቅላላ 5000 ስለነበረ 40 ሲካፈል ለ5000 ስንት ይሆናል 0.008 ይሄ ምንድነው ለአንድ ተመልካች የሚሰጠው ገንዘብ እይባት በጣም ይቶ የሚሰጠን ትንሽ ነገር ነው 0.008 በ1000 ሰው ነው አሁን RPM የሚባለው በ1000 ስንት ይሆናል ሲባዛ በ1000 ስናደርገው $8 ይሰጠናል RPMአችን $8 ይሄ ጥሩ ነው መጥፎ ነው እንቆይ እሱ እንቆይ ማለቴ ስንት ቢከፈለን ነው ጥሩ የሚለው ወደ ኋላ አካባቢ የተዋየ እንደዳለ ማለት ነው አሁን RPMአችን 8 አገኘ ማለት ነው ዩቲዩብ ይሰጠን በ1000 ሰው $8 ይሰጠናል ማለት ነው ለዚህ ለግዚ ኤግዛምፕል የተቀመጠው እናንተ ቻናላችሁ እንዴት አድርጋችሁ እንደምታዩት አሳያችኋለሁ እስኪ እንቀጥል ደሞ ምን ያያለን CPM ያያለን አንዳንዱ ECPM ይሉታል ኢ ማለት ምንድነው ኢፌክቲቭ ማለት ነው ተመሳሳይ ኤግዛምፕል ነው እዚህ ጋር ምንድነው CPM ምንድነው ያልኳችሁ ቅድም 40 የሰጠን ገንዘብ ነው ለማን ለ5000 የቅድም ኤግዛምፕል ነው ሲካፈል ስንት አድቨርታይዚንግ ታየ 2000 አድቨርታይዚንግ የአድቨርታይዚንግ ተመልካች አይደለም የአድቨርታይዚንግ ብዛት ከዛ 0.02 ይሆናል ይሄ 0.02 ምንድነው ካላችሁኝ ለአንድ ሰው የሚከፍለው ዩቲዩብ ለአንድ ተመልካች በአንድ ተመልካች ሂሳብ ለኛ የሚከፍለን ማለት ነው ለአንድ ሺህ ሰው ስንት ይከፍላል ሲባዛ በአንድ ሺህ 0.02 ታይምስ 1000 ሶ $20 ማለት ነው ፋይናል ስንት ይሆናል ማለት ነው ሲፒኤማችን $20 ይሆናል $20 $20 ይሆናል ማለት ነው እዩት ቅድም RPMው 8 ነበረ ንጹህ ለኛ የሚሰጠን CPMው ግን ምንድነው የተያዘልን ባጀት በማስተዋቂያ 20 ምን ነበር $20 ነበረ ማለት ነው $20 አሁን ማወዳደር ትችላላችሁ ያካፈልነው ፕሊስ ለአድቨርታይዚንግ ብዛት ነው ለአድቨርታይዚንግ ተመልካች ካልነው ሌላ ነው እሱ ደግሞ እናያለን ያ ምንድነው የሚባለው ለአድቨርታይዚንግ ተመልካች ብዛት ፕሌይባክ ቤዝድ CPM ይባላል ይሄ ምንድነው እዩት 500 ሰው ሁለት ያዩ ሁለት አድቨርታይዚንግ 1000 ሰው አንድ አድቨርታይዚንግ ያየ ጠቅላላ ስንት ነው 1500 አድቨርታይዚንግ ያየ ሰው አለ ብያቸዋለሁ ሶ ተመሳሳይ $40 ለ5000 ሰው ከሰጠ ምሳሌ ነው ይሄኛው ፕሌይባክ ቤዝድ CPM ምንድነው አድቨርታይዚንግ ላይ ሰዎች ብቻ እዩት 1500 ሰዎች ናቸው ያዩት ግን በውስጥ ግን ደጋግሞ ያዩ ሰዎች 1 2 3 ላይ ይችላል ተመሳሳይ ምናደርጋለን 40 ሲካፈል ለ1500 ያሁኑ ለአድቨርታይዚንግ ተመልካች ብዛት ነው የቀድሞ የአድቨርታይዚንግ ብዛት ነው ይሄ ግን የአድቨርታይዚንግ ተመልካች ብዛቶች ነው ሶ ጠቅላላ እዚህ ስንት ይመጣልኛል መሰላችሁ 0.026 ለአንድ ሰው ይሰጣል ጠቅላላ ለ1000 ሰው ስንት ይሰጠናል $26 ይሰጣል $26 ባጀት ይይዛል እንደ ባጀቱ ሰጥቶ ይሄ ገና ወደኛ ሼር ያልሆነ
ወደኛ ሸር ሲሆን ግን $40 $40 ንጹህ ነው ንጹህ የተሰጠን ያ ግን 26ቱ የሚሰጠን ለ 1000 ሰው ነበር ማለት ነው እሺ አሁን ደግሞ እንቀጥ ትክክለኛ ቆንጥሬ ወሰድኩት ከቻናል አለ እሱ ደግሞ ላሳያችሁ example 2 እሺ አንድ ቪዲዮ የሆነ ቪዲዮ ክፈቱ ደስ ያላችሁ የሆነ ቪዲዮ ክፈቱ ከዛ በኋላ እዚህ ጋር ቪዲዮን ከከፈታችሁ በኋላ እቺ ምልክት ያደረኩባት ትከፍታታላችሁ አናሊቲክስ ምትለው እሷን ከከፈታችሁ በኋላ እዚህ ጋር ይመጣላችኋል ኦቨርቪው ላይ ምን ይመጣላችኋል የተመልካች ብዛት 5.3k ላይ 5300 ነው ዌሽ ታይም አያስፈልገንም ሰብስክራይብ አያስፈልገንም በዚህ ቻናል ያገኘ ነው ከዛ በጃችን የገባ ገንዘብ $16.32 ዩር ኤስቲሜትድ ሪቬኒ ለ5000 ሰው ስንት አተገኝቷል $16 ሶ ኢ ስንት ነው እዩት አርኤም ስንት ነው ሲፒኤም ስንት ነው ያንዳንዱ ፕሌይባክ ቤዝድ ሲፒኤም ስንት ነው ካልኩሌቱ ያንዳንዱ ነው ያለ ላይ ያከበብኩበት 5301 ነው 5.3 ሚሊዮን ያከበብኩበት እዩት ተመልካች ብዛቱ 5301 ነው የዚህ ገቢ የተገኘው $16.32 እንግዲህ ያንዳንዱ ኤግዛምፕል ይሄን ያለ ምን ታደርጋላችሁ ሪቬኑ ምትለው ክሊክ ታደርጓታላችሁ ቀድም የነበረው ኦቨርቪው ነው ሪቬኑ ምትለው ክሊክ አደረጋችሁ በኋላ ምን ይመጣላችኋል ይሄ ይመጣል ይሄ ምንድነው የሚመጣው ሶ የቀድም ሪቫይዝ ነው ያደረገው እዚህ ጋር ተመልካች 5301 ኤስቲሜት ሪቬኑ 16.32 አርፒኤም 3.09 ፕሌይባክ ቤዝ 6.18 ይላል ሶ ያንዳንዱ እንዴት እንደመጣ ለማየት እንሞክራለን ይሄ ካልኩሌት ተደርጎ ይሄን ካወቅነው ቻናላችን ምን እንዳለ ለማወቅ በጣም ነው የሚረዳን ደካማ ነው ወይ ጥሩ አቨሬጅ ነው ወይ ስታንዳርድ ነው ወይ የሚለው እናያለን እስኪ መጀመሪያ ካልኩሌት አርፒኤማችን ካልኩሌት እናርገው እንዴት እንደተሰራ ምን ይያቻሉ መጀመሪያ አርፒኤም ምንድነው ቶታል ሪቬኑስ አፍተር ሼሪንግ ጠቅላላ ገንዘባችን በጃችን የገባ 16.32 ነው ጠቅላላ ተመልካች ሲካፈል ለጠቅላላ ተመልካች ጠቅላላ ተመልካች ምንድነው አድቨርታይዚንግ ያየን ያላየን ሲባዛ 1000 እናደርጋለን ማለት ነው እስኪ ካልኩሌት እናደርገው እይት 16.32 ዩቲዩብ ሰጠን ከዛ ምን ይያቻሉ ሲካፈል ለጠቅላላ ተመልካች 5301 ይመጣ እንግዲህ ይት 0.00307 ሚለው ለማንድ ነው ላንድ ተመልካች የሚሰጠው ላንድ ተመልካች አየም አድቨርታይዚንግም አላየም ያየውም ያላየውም ለሁሉም ስለሚካፈል ነው ዩቲዩብ ለሁሉም ነው ለጋራም ስለሚያካፍል ነው ሲባዛ 1000 ካደረኩት ለ1000 ነው ሶ ይት 3.078 ብሏል እዚህ ጋር አልሞስት ሽፍት ስታደርጉ ታገኙታላችሁ 3.09 3.09 እኩል ነው የመሸራረፍ ትን ይኖራል ይሄ ምንድነው አርፒኤም ላንድ ሺ ሰው የሚሰጠን ዩቲዩብ ስንት ማለት ነው ለዚህ ቪዲዮ ላሁን ላሳያችሁ 3.09 ላንድ ሺ ተመልካች የሚሰጠን ነው አድቨርታይዚንግ ማየም አላየም ላንድ ሺ 3.09 ከሰጠን ለ5301 ስንት ይሰጠናል ብላችሁ ካልኩሌት አድርጉታላችሁ ይሄ ለ1309 ከሰጠ ለ5301 ስንት ይሰጣል ብለን ኳልኩሌት ማድረጋለን ያ ኳልኩሌት ለማድረግ ምንድነው 5301 ተመልካች ሲባዛ አርፒኤሙ 3.09 ሲካፈል 1000 ስናደርገው ምናገኛለን ትክክለኛ ገንዘባችን 16.32 ይሄ ምንድነው የሚጠቅመው ተመልካችና አርፒኤም ካወቅ ለሺ ማካፈል በቃ አባስተን 16.32 ምናገኛለን ኤስቲሜት ሪቪውናችን ገቢያችን ይሄኛው ኤስቲሜት ነው አብዛኛው ኤስቲሜት ማለት ያው በተቀራራብ የሚሰራ ማለት ነው 16.32 እናገኛለን ማለት ነው ይሄ ኦኬ ስንቀጥል ምንድነው አሁን እዚህ ጋር ያለ ፕሌይባክ ቤዝ ሲፒኤም ማለት ነው አድቨርታይዚንግ ያዩ ሰዎች በእነሱ የሚሰጠን ገንዘብ ነው ብያቸዋለሁ 6.18 አለ እስኪ ከ5000ዎቹ 300 ስንት ሰው ነው አድቨርታይዚንግ ያየው የሚለው ወደ ኋላ ካልኩሌት እናደርጋለን ባክ ካልኩሌሽን ማለት ነው ያ ምንድነው አድቨርታይዚንግ ያዩ ሰዎች ለማለት ቶታል ሪቬኑ አፍተር ሼሪ ምንድነው በጥሬው ገንዘብ የተሰጠን አለ ሲካፈል ሞኔታይዝ ፕሌይባክ የሆኑ ሰዎች ሞኔታይዝ ፕሌይባክ ማለት ምንድነው አድቨርታይዚንግ ያዩ ሰዎች አንዱ 2 ሊያይ ይችላል አንዱ 3 ሊያይ ይችላል ያ ቀድም ትልናል እና ምን አደርጋለን አሁን ፕሌይባክ ቤስ ሲፒኤም ምንድነው ኤክስ ምንድነው ሞኔታይዝ ፕሌይባክ ልበለው አስዩ ኤክስ
16.32 ያ ምንድነው ጥሬ ገንዘብ በእጃችን ያለው ሲካፈል x x ያልኩት ምንድነው ገና አላቆም ስንት ሰው አድቨርታይዝ ያዩ ሰዎች እንደሆኑ ለማወቅ ነው x ሲባዛ 1 ሽሏለው ይሆናል የተሰጠኝ cpm 6.18 ነው 6.18 ከዛ ምን አደርጋለሁ 16.32 ሲባዛ 1 ሺ ስንት ይሆናል 16320 ይሆናል over x is equal to ስንት ይሆናል 6.18 ይሆናል x ምላችሁ ምንድነው የተመልካች ብዛት አድቨርታይዚንግ ያዩ ተመልካች ብዛት ነው ለማወቅ ፈልጋለሁ ትንሽ ሊከብዳችሁ ይችላል ቁጥር ምናምን ማጣቁ መቼም ሃይ ስኩል የተማረ ሊያቅ ይችላል ከዛ ከዚህ ጋር x ናወጣታለሁ x ሳወጣት ምንድነው ምን አገኛለሁ ማለት ነው እዚህ ጋር ዩ 16320 ይሆናል 6.18x x equal to ልና 16320 ሲካፈል ለ6.18 ነው የሚሆነው አሁን x ምንድነች ብያችኋለሁ የሞኒታይዝ ዲስፕሌይ ባክ ምን ማለት ነው አድቨርታይዚንግ ያዩ ሰዎች ብዛታቸው 2641 ነው አወቀኳቸው ከምን ተነስቼ ከተሰጠኝ ገንዘብ ተነስቼ በጀት ተሰጠኝና ባጀት የተያዘልኝ 1000 ኢናይቼ 2641 አድቨርታይዚንግ ያዩ ሰዎች ናቸው አንድ ሰው ሁለት አይቶ ሊሆን ይችላል አንድ ሰው ሶስት አይቶ ሊሆን ይችላል ብቻ አድቨርታይዚንግ የተመለከቱ ሰዎች ናቸው እስኪ እንስራው ፕሌይ ባክ ቤዝ ተመልሶ 6.18 መምጣት አለበት 16.32 እዩት ሲካፈል አድቨርታይዚንግ ላዩት ነው አይደል የነበረ ፎርሙላው ሲባዛ 1000 ስንት መጣ ፕሌይ ባክ ቤዝ ሲፒኤም ነው 6.18 መጣልኝ ማለት ነው አሁን እኔ ዋናው ወደዚያ መጣኋችሁ አድቨርታይዚንግ ያዩ ሰዎች 2641 ሰዎች እንደሆኑ ለማሳየት ነው እስኪ በዛ ተመርኩዛችሁ እዚህ ጋር የተጻፈ ጥያቄ አለ አንብባችሁ ተመሳሳይ ነው ወታችሁን ፈትሹ ራሳችሁ ቀላል ነው ይሄን ካወቃችሁ ምንድነው ስንት CPMA ቢሆን ነው ጥሩ እንዴት አድርጌ CPMA ላሳድገው RPM እንዴት አድርጌ ላሳድገው ምን ብሰራ ነው ገንዘቤ በአንድ ሺህ ከፍ የሚለው ሚለው እጀላችሁ መጣለው ሳምንት አጋጣሚ ዛሬ ያያችሁት ቪዲዮ ካለ ዲስክሪፕሽን ላይ አስቀምጥላችኋለሁ ዘግይታችሁ ለምታዩት ማለት ነው ባጭሩ ይህን ይመስላል CPMAችን ስንት ቢሆን ነው ጥሩ የሚለው የተለያየ ሪሰርች የተለያየ እንትን አሉ አብዛኛው ሪኮመንድ የሚሆነው ከ3 እስከ 8 ወይ ከ3 እስከ 7 ቢሆን ጥሩ ነው ምናችን CPMAችን RPM ያው 2.8 ያው እኛ አፍሪካ ስላለን ዝቅ ያለ ነው የዛሬ ይህን ይመስላል ከኔ ጋር በነበራችሁ ቆይታ አመሰግናለሁ አሁን ከኛ ጋር ባደረጋችሁ ቆይታ በጣም አመሰግናለሁ ላይክ ኮሜንት እንዲሁም ሰብስክራይብ በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ አዲስ ለሆናችሁ ደግሞ የደውል ምልክት ተጫኑ ይያፍ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ ሰላም ሁኑልኝ ባባ